እንደምን አላችሁ ውድ የዩቲዩብ ቻናል ተመልካቾቼ። ዛሬ ደግሞ ይዤላችሁ የመጣሁት ያገለገለ ተሽከርካሪ ስንገዛ ግዴታ ማወቅ ያለብን ነገሮችን ነው። ያገለገለ ተሽከርካሪዎች የምንገዛው ያው በሁለት አይነት መንገድ ነው፣ ከግለሰብ ወይም ከመንግስት ድርጅት ጨረታ ተደረን አሸንፈን ከዛ በኋላ ተሽከርካሪውን ትገዝቷላችሁ። አገልግሎት የሰጠ ተሽከርካሪው ምናልባት የገዛችሁ ተሽከርካሪ ኮድ 2 ቢሆን ያ ማለት የግል ማለት ነው። ከኮድ 2 ወደ ኮድ 3 ልቀይር ብላችሁ በአቅራቢያችሁ የሚገኘው በትራንስፖርት ቢሮ ያ ማለት በክፍለ ከተማ ማለት ነው አገልግሎት ለማግኘት ትሄዳላችሁ። ከኮድ 2 ወደ ኮድ 3 መቀየር ፈልጋችሁ ነገር ግን እዛ የሚሰራው የትራንስፖርት ባለሙያው የተሽከርካሪ አገልግሎት መስጠት አይቻልም ከኮድ 2 ወደ ኮድ 3 ይላችኋል። ይሄን ያለበት ምክንያት አንደኛ ምክንያት ሊሆን የሚችለው ተሽከርካሪው ትራንስፖርት ባለስልጣን ሳያስፈቅድ የበፊት የነበረው ሞተር ቁጥር ያ ማለት ካምፓኒው አዲስ ያለ የነበረው ሞተር ቁጥር ትራንስፖርት ባለስልጣን ማመልከቻ ሳያስገባ በአዲስ ሞተር ቁጥር ሲቀየር በየነገር ምን ላንፈልገ ነው ሊብሬ ላይ ያለው ሞተር ቁጥርና አሁን ያለው ሞተር ቁጥር ሲላይ አገልግሎት መስጠት አይቻልም። ሁለተኛ ደግሞ ተሽከርካሪው የመኪና ሞተር ቁጥር እስመቱ የፋብሪካ ሳይሆን ሲቀር ያ ቻንሲ ሊሆን ይችላል። ቻንሲ እስመቱ የፋብሪካ ሳይሆን ሲቀር ማለት ምንድነው? የፋብሪካ እስመት ዩኒፎርም ነው። የሞተር ቁጥሩም የቻንሲን ቁጥሩም ጥልቀታቸውም ቁመታቸውም ተመሳሳይ ናቸው ማለት ነው። በሶስተኛ ደግሞ አገልግሎት ላታገኙ የምትችሉት ይህ ተሽከርካሪ መኪና ሞተሩ ስለተበላሸ በምትኩ አዲስ ሞተር ለተካ ብሎ ፍቃድ ከመግኘት አካል በማመልከቻ ጠይቀው ሊሆን ይችላል። ከዛ ሞተሩን ቀይሩት ተብሎ ማረጋገጫ ደብዳቤ ሲሰጣችሁና ሞተሩ ሲቀይሩ በፊት የነበረው ሞተር ሲሲ ያ ማለት ሲሲው እና አሁን የቀየራችሁት ሞተር ሲሲ የሚበላለጡ ከሆነ በያነጋገር ቶለራንስ 10% ብቻ ነው የሚሰጠው። ለምሳሌ 500 ሲሲ ቢሆን የበፊቱ 10% ወደ ላይ ወይ 510 ወይ 490 ከሆነ መቀየር ይቻላል። ከዛ ወደ ላይ ከፍ ካለም ወይም ዝቅ ካለ መቀየር አይቻልም ማለት ነው። በአራተኛ ደግሞ ተሽከርካሪ ስትገዙ ብዙ ጊዜ ካስተዋላችሁ ደላላ ይሄ የ2001 ሞዴል ነው ይሄ የ2003 የ2004 ይባላል። ከዛ በኋላ ያው መስሪያ ቤቱ ባለስልጣኑም ሰራተኞችም በቤልቱ ያዩታል። ከዚህ የተሻለ ሞዴል ይባላል። ነገር ግን ትክክለኛው ምርት ዘመኑ ለማወቅ ከፈለጋችሁ አንደኛ ማድረግ ያለባችሁ አሁን የመጣው ያው ዘመናዊ ሲስተም አሉ። ተሽከርካሪው ከመግዛታችሁ በፊት መመርመር አለበት። ሲመረምሩ መሳሪያዎች አሉ። አሁን በፊት በአካል በማየት ባለሙያም ጥሩ ነው ምናምን፣ አሁን ግን ባለሙያም ሲደመር ደግሞ ዘመን ባመጣው ቴክኖሎጂ አለ። ግሎባል ስካንቱለር ይባላል። ያ ግሎባል ስካንቱለር ተሽከርካሪው ኖርማሊ ተሽከርካሪውን ቴስት አድርጎት በዚህ መሳሪያ አማካኝነት አንድ ለትክክለኛ የምርት ዘመኑ ይናገራል። ሁለተኛ ደግሞ ሙሉ መረጃ ስለ ተሽከርካሪው ጉዳቱንም ጤንነቱንም በትክክል ስለሚናገር በዚህ ተሽከርካሪውን ብታስመምሩ ያ ማለት ያው ቴክኒካ ባለሙያ ሲደግፍ በዚህ ግሎባል ስካንቱለር በሚለው መሳሪያ ቢመረመርና እናንተም አላስፈላጊ ወጪ ትቆጠባላችሁ ማለት አላስፈላጊ ወጪ እንዳታወጡ ያደርጋችኋል ማለት ነው። ስለዚህ ዛሬ እነዚህ መሰረታዊ ፖይንቶች ተሽከርካሪ ስንገዛ ማወቅ ያለብን መሸወድ የለብን ነገር ነው። ከዛ ደግሞ መጨረሻ ደግሞ ማወቅ ያለብን በአምስተኛ ደረጃ የሁሉ ስቴፕ ከመሄዳችን በፊት
የመንግስት ድርጅት ሆነ ችግር የለውም። በግለሰብ ደረጃ ግን ምንገዛው ተሽከርካሪ ቀጥታ ከመግዛታችን በፊት ሰነዱ ያለበት ክፍለ ከተማ ሄዳችሁ ይህ ተሽከርካሪ ከዚህ በፊት ህግድ አለበት ወይ ከፍርድ ቤት ብላችሁ ቼክ ማድረግ አለባችሁ። ምክንያቱም ምናልባት በትንሽ ዋጋ ገዝታችሁ ሊሆን ይችላል። መጨረሻ ላይ ግን ወይ ከኮዳ 2 ወደ ኮድ 3 ከኮድ 3 ወደ ኮድ 2 ሊሆን ብቻ አልግሩት ለማግኘት ስትሄዱ ህግድ አለበት ተብላችሁ ስለምትያዙ የመጀመሪያው ሰነዱን ማረጋገጥ ንጹህ ሆኖ ህገዳ እንደሌለበት እዳ እንደሌለበት ይሄን ካረጋገጥን በኋላ ከዛ በኋላ አገልግሎቱ ግዢም ክንውኑ ይፈጸማል ማለት ነው። ለዛሬ ይዤላችሁ የቀረብኩት